ሳኪ ኢትዮጵያዊ ሳኪ ሳኪ አንቺ ሀገሬ ሳኪ። ሰላም እንዴት ናችሁ የዩቲዩብ ቻናል ቤተሰቦች? እኔ በጣም ደህና ነኝ። የምትመለከቱት የክማል ሞባይል የዩቲዩብ ቻናል ነው። ለቻናሌ አዲስ የሆናችሁ ቤተሰቦች ሰብስክራይብ በማለት የደወል ምልክቷን አብርታችሁ በየቀኑ መለቃቸውን የዩቲዩብ ቱቶሪያሎችን አንድ በሚክመኒ ቪዲዮዎችን በጣም በብዛት ልታገኙ ትችላላችሁ ማለት ነው። ዛሬ አንድ ብዙዎች ጠይቃችሁ ያላችሁትና ብዙ ቦታም የተሰራ ቪዲዮ አለ እና እሱም በተደጋጋሚ ጥያቄ ያለ በውስጥ እሱን ዛሬ ባጭሩ ለማስረዳት እና አስሞክራለሁኝ። እሱ ምንድን ነው? እንዴት አድርገን ነው የዩቲዩብ ቻናላችንን ከፌስቡክ አካውንታችን ኦር ፔጃችን ጋር ኮኔክት ማድረግ የምንችለው የሚለውን በተደጋጋሚ ነው የተጠየቀው። ስላልሰራሁበት ብቻ ለእናንተ በአዲስ አሰራር አሁን መጥተዋል። እሱኛውንም አሰራር አሁን አሳያችኋለሁ ማለት ነው። ይሄ የምትመለከቱት የኔ ቻናል ነው። እንደነገርኳችሁ ላይክ ብለን እንጀምረዋለን። እዚህ የምታዩት የፌስቡክ ፕሮፋይል እንትኔ ነው፣ አካውንቴ ነው። ይሄ አዲስ ክሬት አድርጌው ነው። ፔጅ እንዴት እንደሚከፈት አይ ቲንክ ታውቃላችሁ፣ የፌስቡክ ፔጅ እንዴት ክሬት እንደሚደረግ። ካልሆነ ግን እችኛውን ነገር ነክታችሁ ማለት ነው በሞባይላችሁም። ይሄ በጣም ቀላል ነው። እዚጋ እንደምታዩት ፔጅ አለ። ፔጅን አንድ ጊዜ ከነካችሁ በኋላ በቀላሉ ክሬት፣ ይኸው እዚህ ጋር ክሬት ፔጅ ማድረግ ትችላላችሁ። ይሄ በኮምፒውተር የሚታየው ገጽታው ነው። በሞባይል ይኸው እዚህ ጋር ይታያችኋል። እዚህ ጋር ይኸው እዚህ ጋር ስም እናስገባለን፣ ካታጎሪ እና እዚህ ጋር ዲስክሪፕሽን። በጣም በቀላሉ ነው ይሄ ክሬት የሚደረገው። ያው ለእናንተ ለማሳየት ያክል ነው። ይሄ ቀላል ስለሆነ እንደዚህ አድርጋችሁ መክፈት ትችላላችሁ። በቀጥታ እስቲ እንዴት አድርገን ከፌስቡክ አካውንት ፔጃችን ጋር እንደምናገናኝ አብረን እናያለን። ለማንኛውም የኔ ፌስቡክ ፔጅ ቼክ አደርገዋለሁ። እኔም ፔጅም እገባለሁ። ለማንኛውም በቀጥታ እስቲ ወደ ጎግል ነው የምንሄደው። መጀመሪያ ጎግል እንሄድና ጎግል ከሄድን በኋላ እዚህ ሰርች ባሩ ላይ መተን ኤፍቢ አፕ ዶት ዩኤስ እንለዋለን ማለት ነው። እንዲህ ካደረግን በኋላ ያው አንደኛ ላይ ያለችዋን ሰርች እናደርጋለን። ይሄ በፊት ታስታውሱ ከነበረ እዚህ እንደዚህ አይነት ነገርን ለማገናኘት የምንሞክረው ዩቲዩብ ታብ የሚባልን ነገር ፌስቡክ ፔጆች ላይ ሰርች አድርገን ነው። ፌስቡክ ላይ ዩቲዩብ ታብ ብለን ነበር የምናገኘው። አሁን በአዲሱ አሰራር ግን ይኸውና ኤፍቢ አፕ ዶት ዩኤስ የሚላል። ይኸው ይህን አንድ ጊዜ ነካዋለሁኝ። ይህን ስነካው በቀጥታ ኮኔክት ወደምናደርግበት ቦታ ይወስደናል ማለት ነው። በጣም ቀላል ነው። ሁላችሁም ይዩት። ሁላችሁም የራሳችሁን ዩቲዩብ በቀላሉ ፌስቡክ ፔጅ ክሬት አድርጋችሁ በቀላሉ በጣም ብዙ ማለት ነው ያለ ገደብ ኮኔክት ልታደርጉ ትችላላችሁ ማለት ነው። ኮኔክት ልታደርጉ ትችላላችሁ። ፔጁ ይህንን ነው የሚመስለው። ከላይ አካባቢ እንደምታዩት ከስተማይዝ ዩር ፌስቡክ ፔጅ ይላል። ፌስቡክ አፕስ ፎር ዩር ፔጅ ይላል። እዚህ ላይ በጣም ብዙ ነገር ማገናኘት እንችላለን። ዩቲዩብ አለ፣ ኢንስታግራም፣ ትዊተር፣ ፔንትረስት አለ፣ ቪሞ አለላችሁ እዚህ ጋር እና ሌሎችም አሉ እዚህ ስር ማለት ነው። ትዊችን ጨምሮ ጉግል ፕላስን ሁላቸውም አሉ። በቀጥታ እኛ የምንፈልገው ግን ዩቲዩብ ስለሆነ ይኸው ዩቲዩብ አይከኑን አንድ ጊዜ ነካላችኋለሁ። እንደዚህ አድርጎ ይከፍትልናል ማለት ነው። በቀጥታ ወደ ታች ዘቅንልና እዚህ ጋር ይኸውላችሁ አድ አፕ ዩር ፔጅ ይላል። አንድ ጊዜ ነካዋለሁ። ይህም በሚያደርግበት ጊዜ ልብ ካላችሁ እዚህ ጋር ከዚህ በፊት ኮኔክት እናደርግበት የነበረውን የፌስቡክ ፔጅ ላይ ሰርች የምናደርገው እንደምታዩት ፌስቡክ ታብ ወይም ዩቲዩብ ታብ በሚባለው ቦታ ላይ አመጣን ማለት ነው። ይህም ቦታ ከዚህ በፊት ታውቁታላችሁ። እዚህ ጋር መጣና ፌስቡክ ፔጅ የሚለው ላይ አንድ ጊዜ ነካና ፌስቡክ ፔጅን እመርጣለሁ። የእኔ ፌስቡክ ፔጅ አሁን ላይ ከማል ኦንላይን የሚለው ነው። ከማል ኦንላይን አንድ ጊዜ መርጠውና እንዲህ ያደርጋለሁ። እንደምታዩት ከማል ኦንላይን አክቲቭ ሆነዋል። ከዛ እዚህ ጋር መጥቼ አድ ፔጅ ታብ ነው የምለው። እሱን አንድ ጊዜ ነካለው። ያው የተወሰነ ስራ ይጠብቋል፣ የተወሰነ ሰከንዶች። እዚህ ጋር ጠብቆ ሪዳይሬክት ያደርጋል። አብረን ቆያለን። ላይክ እያደረጋችሁ ታዲያ። ኦኬ አሁን ሪዳይሬክት አድርጎታል። አዲስ ፔጅ እየከፈተልን ነው ማለቴ፣ ወደ የተከፈተው ፔጅ ሪዳይሬክት አድርጎ እየወሰድን ነው። አሁን የሚከፍትልን የኔን የፌስቡክ ፔጅ ነው ማለት ነው የሚከፍተው። ወደ ፌስቡክ ፔጅ ላይ ሪዳይሬክት እያደረገን ነው። ከከፈተ በኋላ አብረን እናያለን ማለት ነው። እንደዚህ ሎድ ሲያደርግ የተወሰኑ ሰከንዶች ይወስዳል። ልክ እንደምታዩት ይሄ የእኔ ፌስቡክ ፔጅ ነው ያልኳቸው፣ አዲስ ክሬት ያደረግኩት ነው። ከሱ ጋር ኮኔክት እናደርጋለን። እነዚህ አዲስ ስለሆነ አስር የሚጠይቀን ነገር አለ። እነዚህም በኋላ መሙላት እንችላለን። እንደዚህ አድርገን
በኤክስ መዝጋት ነው። ከዛ በኋላ ግን ኮኔክት መሆኑና ወደዚህ መምጣቱን በመናረጋግጣለን። ዝቀነልና እዚጋ እንደምታዩት ይችት ሞር የምትሏን አይከን አንድ ጊዜ ነካዋለሁ። እዚሁ ስትመጡ አይታችኋል ዩቲዩብ የሚል ነገር አምጥቷል። መጀመሪያ ብታዩት እዚጋ ላይኖር ይችላል ነበር፣ አሁን ዩቲዩብን አምጥቶልኛል። አንድ ጊዜ ነካዋለሁ። ትንሽ የሚቀሩ ነገሮች አሉ። እዚሁ ውስጥ አሁን ዩቲዩብ ከመጣልን በኋላ ደግሞ እንዴት አድርገን የራሳችንን ቻናል ደግሞ ከፌስቡክ ጋር ገና የምናገናኝበት ቦታ እዚጋ ይኖራል። የሚሆነውን አብረን እናያለን። ሎድ እያደረገ ነው። ኦኬ፣ እዚህ ጋር እንደምታዩት እየከፈተልን ነው። ኦኬ፣ አሁን እዚህ ጋር እንደምትመለከቱት ከፍቶልኛል ማለት ነው። ከፍቶልኛል። እዚህ ጋር የምታያቸው የተለያዩ ቪዲዮዎችን እያመጣ ነው። ቢሆንም እነዚህ ቪዲዮዎች የኔ አይደሉም። ታዲያ የኔን ቪዲዮዎች እንዲያመጣ ምንድን ነው የማደርገው ማለት ነው? የኔን ቪዲዮዎች እንዲያመጣ በቀጥታ መጣና እዚህ ጋር የሚለው ዩቲዩብ ቻናል አይዲ የሚላለ እዚህ ጋር ባይ ዲፎልት እሱ ያስቀመጠው የኔን የቻናል አይዲ እጅ አመጣለታለሁ ማለት ነው። የት ነው የምናገኘው? በቀጥታ ፕሮፋይላቸው ያለበት ጋር እንሄዳለን። እዚህ ወደ ዩቲዩብ ይመጣና ዩቲዩብ ላይ መጥቼ ይሄ የምታዩት የኔ ዩቲዩብ ሲሆን በቀጥታ መጥቼ ይኸው እዚህ ከላይ ያለችውን አንድ ጊዜ ወስዳለሁኝ ማለት ነው። ከላይ ያለው ይሄ ሊንክ የኔ ዩቲዩብ ቻናል ሊንክ ነው። አይዲ ቤቱ እንደሆነ አብረን እናያለን። ኮፒ አድርጌ የኔን ዩቲዩብ ሊንክ ወሰድኩት። እመጣና እዚህ ጋር ያለችውን አንድ ጊዜ አጥፍቼ ኮንትሮል ዤ ቪ ፔስት ያደርግላችኋል። ከዛ የእኛ ቻናል አይዲ የሚለው የትኛው ነው ካልን እዚህ ጋር ሁለት ነገር ነው ያለው። አንደኛ እስቲ ዙም ላደርግላችሁ። እዚህ ጋር እንደምታዩት ጠጋ ለማድረግ ሞክሬ ነው። እዚህ ጋር እንደምታዩት ዩቲዩብ እዚህ ጋር www.com youtube.com/ቻናል ብሎ እዚች ጋር አለች። ከህዝባር ቀጥሎ ያለችዋን እንደዚህ ያውላችሁ ስላሽ አረግና ማለቴ ድራግ አርጌ አጠፋሁት ማለት ነው። ከዛ ግን አሁንም ትርፍ አለ። ምን አለ እዚህ ጋር ስላሽ አድርጎ የጨመረው አለ። ምን የሚል ቪዲዮ የሚለው ላይ አሁን ይሄ ቪዲዮስ ላይ ስለነበረን ያመጣሁት የውላችሁ ቪዲዮ የሚለው ድረስ የኔ አልነበረም። ይህን ለማረጋገጥ ስትመለሱ አሁን እዚህ ጋር አይታችሁታል። ቪዲዮ የውላችሁ ስላሽ ዩኤስ ብሎ መጥቶ እዚህ ጋር ስላሽ ቪዲዮ ነው። ዝም ብላችሁ ዩር ቻናል ላይ ብትገቡ ይሄ ቪዲዮ የሚለው አይኖርም። ኮፒ ካደረጋችሁ በኋላ መታችሁ አይዲው ይሄ ብቻ ነው የሚሆነው። ቪዲዮን ከኋላ አንስቻለሁ፣ ከፊት ለፊትም የነበረውን አውጥቼዋለሁ ማለት ነው። ይህንን አደርጋለሁኝ። ሌላ ተጨማሪ ማድረግ ያለብኝ ነገር ምንድን ነው? እዚህ ጋር ዝቅልና ሌላ ይኸውላችሁ ማስጠንቀቂያ። ይሄ የምታዩት የፌስቡክ የራሱ ማጂክ ሊንክ ነው እዚህ ጋር ያስቀመጠልን፣ መነካት የሌለበት ማለት ነው። ተጨማሪ ደግሞ ማድረግ ያለብን ነገር ብዬ የምነግራችሁ እዚህ ጋር አውቶ ፕሌይ ቪዲዮን ካገኘልን በኋላ አውቶ ፕሌይ ላጫውተው። አዎ አጫውተው ነው። ቀጣዩን ቪዲዮ ዝም ላጫውተው ፕሌይ ካለው በኋላ ይጫወት ነው። ኦኬ፣ አዎ ይጫወት። እዚህ ጋር ደግሞ ሎድ ሞር ቪዲዮስ፣ ሌላ ተጨማሪ ቪዲዮዎችን ከውስጥ ላምጣና ላጫውት። አዎ አጫውት፣ እሱንም አምጣለት። ለምሳሌ አንዱን ቪዲዮ አጫውቶት አይቆምም። ሌላ የእናንተን ቪዲዮ ሰጀስት እያደረገው ከስር እያመጣለት ይጨምርለታል ማለት ነው። ከስር ያስጠጋለታል። ኦኬ ይህን ሁሉ አደረግን። አሁን ምንድነው የሚቀረን? ሴቭ ነው። ይኸው መጣሁኝ፣ ሴቭ ሴቲንግ እለዋለሁኝ። አብረን እንስቲ የሚሆነውን። ያው ሎድ ያደርጋል፣ ትንሽዬ ትግስት ያስፈልጋል ማለት ነው። ዩቲዩብ ታብ መጀመሪያ ላይ የሆኑ ቪዲዮዎችን አምጥቷል፣ አይታችኋል። እነሱን አሁን እንዴት አድርገን ወደ የራሴ ደግሞ ኮኔክት ካረኩት በኋላ ፔጄ ላይ የራሴን ቪዲዮ እንዴት አድርጎ በቀላሉ እንደሚያመጣ እናያለን ማለት ነው። በጣም በቀላሉ በአሁኗ ሴታፕ ብቻ እዚህ ጋር እንደምታዩት አይታችኋል። ሀው ቱ ጌት ሞር ሰብስክራይበር የሚለው ቪዲዮ ከች ብሏል ማለት ነው። ይህንን ቪዲዮ ያላያችሁ ሰዎች ገብታችሁ እዩት። ይህንን አይታችሁ ትጠቀሙበታላችሁ በጣም ማለት ነው። እንደምታዩት ተጨማሪ የኔ ቪዲዮዎች ያለ ገደብ ማለት ነው ያለ ገደብ መጥተዋል ማለት ነው። እንደዚህ አደርጋችሁ ቻናላችሁን ፌስቡክ ፔጃችሁን ከዩቲዩብ ቻናላችሁ ጋር ኮኔክት አድርጋችሁ ያለ ገደብ ማለት ነው ያለ ገደብ ሰብስክራይበርና ዌቻወር በተለይ ሞኔታይዝ የሆናችሁም ያልሆናችሁም ሰዎች ያለ ገደብ ሰብስክራይበርን ማግኘት ትችላላችሁ ማለት ነው። እንደዚህ አድርጋችሁ በቀላሉ ብዙ
ገንዘብን መስራት ትችላላችሁ ማለት ነው። እነዚህ ላይ የሚታየው ቀላል አይደለም። ከፌስቡክ በጣም ብዙ ተመልካች ነው ያለው። በቀላሉ እናንተ ተመልካቾች እናንተን ቪዲዮ ያሉበት ድረስ መጥቶ ያዩላችኋል ማለት ነው። ይሄንን ቪዲዮ እንድታዩት ተጋብዛችኋል። ቼክ አድርጉት እናንተ። የዛሬው ቪዲዮ ይሄንን ይመስል ነበር። ከቪዲዮ ጋር አብሬያችሁ የነበርኩት እኔ ከማል ነበርኩኝ። ጥያቄያችሁን ኮሜንት ስራ አስቀምጡልኝ። ሁሉም ነገር እያየን እንሰራለን። እስካሁኑ ቪዲዮ ከተመቻችሁ ላይክ፣ ሰብስክራይብ አድርጉ፣ የደወል ምልክቷን አብሩ። ነገ እንደዚህ አይነት ሌላ የገንዘብ መስሪያና ዩቲዩብ ቱቶሪያል የሚሆን ምርጥ ቪዲዮ ልክላችኋለሁ ማለት ነው። እንደነገርኳችሁ ከቪዲዮ ጋር አብሬያችሁ የነበርኩት እኔ ነበርኩኝ። ሌላ ጊዜ በሌላ ምርጥ ቪዲዮ እስከማገኛችሁ ባባይ ቻው። እስካሁን እያያችሁ የነበራችሁትን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ ማለት ነው። በተጨማሪነት እዚጋም ሌላ አንድ ቪዲዮ አለ፣ እዚጋም ሌላ ምርጥ ቪዲዮ አለላችሁ ማለት ነው። እነዚህም ቪዲዮን አይታችሁ በጣም የተሻለ ነገርና ለውጥ እንደምታገኙበት ተስፋ አደርጋለሁ። ከቪዲዮዎቹ ጋር አብሬያችሁ የነበርኩት እኔ ከማል ነበርኩኝ። ሌላ ጊዜ በሌላ ምርጥ ቪዲዮ እስከማገኛችሁ ድረስ ባባይ ቻው።